ቅዶ እንደምንልሃል እንግዲህ በመግለጫው እንደተጠቀሰው በሰብአዊ መብት አያያዝ በታራሚዎች አያያዝ ላይ ለውጥ መኖሩን የተጠቀሰው ይሄ ለውጥ ምንድን ነው መገለጫውስ ምንድን ነው መልካም የፌዴራል ማረሚያ ቤቶች አስተዳደር ዋነኛ ተልኮ ከፍርድ ቤት የቀጠሮ ውሳኔ አግኝተው እንዲሁም ፍርደኞቹን ጭምር በማቆየትና ና በመጠበቅ እንዲሁም በማነጽ ጭምር ህብረተሰቡን እንዲቀላቀሉ ማድረግ ነው ነገር ግን ከዚህ ቀደም በነበሩት አሰራሮች ነገር እንዳልነበረ አቃቢ ህግ የሚያደረገውን ምርመራ እናስታውሳለን ከዚያ ጊዜ ተከትሎ ደግሞ ራሱ የፌዴራል ማረሚያ ቤቶች አስተዳደር ሪፎርም እንዲያደርግ ሀላፊነት ተጥሎበታል የመቶ ቀናት ቅድም ማስቀምጦ እየሰራ ነው የሚገኘው በዚህ የመቶ ቀናትና በሪፎርም ጊዜው ላይ ያከናወናቸው ተግባራት በስድስት ወራት በተለይም ዛሬ በተሰጠው ጋዜጣዊ መግለጫ ተጠቀሰው በርካታ ለውጦች የተመዘገቡበት ነው የፌዴራል ማርሚያ ቤቶች አስተዳደርም የተዋቀረለት ወይም የተቋቋመበት ዋነኛ የቀጠሮ ታራሚዎችን የማቆየትና የማን ስራ ብቻ እየሰራ እንደሆነ ነው የተገለጸው መግለጫውን የሰጡት የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ጀማል አባሶ ነበሩ እሳቸው እንዳሉት እንግዲህ በስድስቱ ወራት ውስጥ ማሻሻያ ተደርገው ከተወሰዶች መካከል ችግሮችን መቀነስ ወይም መቅረፍ ነበረ እንግዲህ ችግሮች አይኖሩም አይባልም ነገር ግን ለውጥ ሊስተዋል የግድ ነው ከባለፈው አንጻር በርካታ ለውጦች በስተዋላቸውም በተለይም በታራሚና በጥበቃ አባላት ወይም በፖሊሶች መካከል ይደርሱ የነበሩ አሰራሮች የአሰራር ግድፈቶችን ከዚህ በፊትም በመገናኛ ብዙሃን ተከታትልናል የአባላት ጥቃት አለ ከታራሚዎች በኩል ማለት ነው እንዲሁም ደግሞ ፖሊሶችና የጥበቃ አባላት ታራሚዎችን በኢሰባዊ መንገድ ያስተናግዳሉ ይይዛሉ የሚለው ሌላው የመገናኛ ብዙሃንም እንዲሁም የምርመራዎችን ማዕከል ነበረ ታራሚው ስሜታዊ የነበረ ነበረ ብሶቱን የቻለ አልነበረም እንዲሁ ደግሞ የጥበቃ አባሉ ነገሩ የተገላቢጦች ሆኗል ታራሚው የሰብዊ መብቱ ተከብሮለት የፖሊስ ወይም የጥበቃ አካል ወይም አባል እየተረገ እየተገደለ ይገኛል የሚል ግጭት እንደነበረ ና ያንን ማረጋጋት የመጀመሪያ ስራ እንደነበረ አሁንም በሁለቱ ወገን ደግሞ በሁለቱም በኩል ለውጥ መስተዋሉን የገለጹበት ነበረ እሱን ለተመልካቾቻችን አድርሰን ተመልሰን ይገናኛል በታራሚው ጥሩ መረጋጋት ታይተዋል በአባሉም መቀበል በሚገባው ልክ ችግሩን እንዲቀበል ራሱን በሚቀበለው መልክ ደግሞ ለማረም እርምጃ እንዲወስድ መግባባት ላይ ተደርሰዋል ስለዚህ በአሁኑ ሰዓት በሁለቱም በኩል ያለው ነገር ጥሩ ሁኔታ ላይ የሚገኝ ነው ብሎ መግለጽ ይቻላል እንግዲህ ሰለሞን የፌዴራል ማረሚያ ቤቶች ይታወቃሉ በሀገሪቱ ስድስት ናቸው ከስድስቱ ባሻገር ግን በከተማ ውስጥ በተለይም በአዲስ አበባ ድብቅ እስር ቤቶች አሉ ፌዴራል ማረሚያ ቤት አስተዳደር ከሚያውቀው የተለየ የግል ማረሚያ ቤቶች አሉ እየተባለ በተለያየ ሰዓት ለሚዲያዎችም ክፍት እንዲሆኑ ተደርጎ ነገር ግን የማጣራት ስራ ተሰርቶ እውነት እንዳልሆኑ ተረጋግጧል የሚሉ ይንንታዎችን ይናፈሳሉ እስካሁን ድረስ ማረሚያ ቤቶች አስተዳደር በዚህ ላይ ምን ይላል የሚል ጥያቄ ተነስቶላቸው ነበረ ዋና ዳይሬክተሩ እሳቸው እንደገለ የገለጹትም ከሆነ ዋና የፌዴራል ማርሚያ ቤቶች አስተዳደር የሚያውቀው ነገር የለም በዚህ ጉዳይ ላይ አቃቢ ህግ ነው ምርመራ ያደረገው አቃቢ ህግ ያገኘው ውጤትም የፌዴራል ማረሚያ ቤቶች ሀላፊነትም እውቅናም የለውም የሚል ነው እሱ በፈለገው መልኩ አሁንም ማረጋገጥና መቀጠል ይችላል የሚል ነገር ግን እውቅና ያላቸው በፌዴራል ማረሚያ ቤቶች አስተዳደር እውቅና ያላቸው የግል እስር ቤቶች ወይም ማረሚያ ቤቶች ከተማ ውስጥ የሉም የሚል አስተያየት ሰጥተዋል ቅሬታዎች እንግዲህ አሁንም ድረስ አሉ ነገር ግን መንግስት በሚያስቀምጠው እና በሚያዘው በተለይም ደግሞ ህግ ታዘው በይቅርታና በምረት የሚለቀቁ ታራሚዎች አሉ እዚህም ላይ ቅሬታዎች አሉት የሚል ጥያቄ ተነስቶ ነበረ ከዚህም አንጻር ክልሎች የራሳቸው የሆነ አስተዳደር ህግ አላቸው ፌዴራልም እንደዚሁ ነገር ግን የፌዴራል ማረሚያ ቤቶች አስተዳደር ባለፉት ስድስት ወራት በፍርድ ቤት ውሳኔ የለቀቃቸው 6504 ታራሚዎች ታንጸው ወደ ህብረተሰቡ እንዲቀላቀሉ መደረጋቸው የለውጡ ማሳያ ነው የሚል አንስተዋል የተቋሙን የፍትህ ስርዓትም እንደገና ከማደራጀት ወይም እንደገና ከማሻል አንጻር በርካታ ስራዎች መሰራታቸውን የገለጹት ዋና ዳይሬክተሩ በተለይም ጸረ ዲሞክራሲያዊ የሰብአዊ መብት ጥሰት ይስተዋልበት ነበር የተባለው የፌዴራል ማረሚያ ቤቶች አስተዳደርን በፍትህ ደረጃ ሮሮ የማይሰማበት ታራሚዎች የጥበቃ አባላት ተቻችለው ተከባብሮ የሚኖሩበት ለማድረግ እንዲሁም አመራሩን ከላይ ጀምሮ እንደገና የማደስ እና የማዋቀር በተለይም ሶስት አመራር ላይ የመተካካት ስራ መሰራቱን የተናገሩት በዚህም እንግዲህ ተደጋጋሚ ስልጣናዎች ተሰጥቷቸዋል አመራሮቹ ከተተኩ በኋላ እንዲሁ የተለቀቁ አይደለም ያሉበትንም ክፍል እንዲሁ ለተመልካቾች እናድርስ ፎርሙ መነሻ አመራሩን ማሰካከል ኦልሞስት ከላይ እስከ ያለው አመራር ወይ በአዲስ ተተክቷል ወይ ነባሩ የተሻለ አመራር ወደ ቦታ እንዲመጣ ተደርጓል ስለዚህ ወደ 103 የሚጠጋ አመራር ከላይ እስከ በአዲስ እንድተካ ተደርጓል ይሄ በአዲስ መተካት ብቻ በቂ ባለመሆኑ ለዚህ በአዲስ ለተተካ አመራር ሰፊ ስልጠና ተሰጥቷል ሶወዶ ሌላው በመግለጫው የተነሳው ነገር የነባር ማረሚያ ቤቶችን የተመለከተ ነው እነዚህን ነባር ማረሚያ ቤቶች የማደሱ ስራ ና አጠቃላይ የታሰበው ነገር ምንድ ነው እዚህ ላይ የተነሳ ነገር አለ የመግለጫው ሁኔታ ደግሞ የጋዜጠኞችም ጥያቄ ነበር ይሄ ጥያቄ ካሉት ስድስት ማረሚያ ቤቶች የፌዴራል ማረሚያ ቤቶች መካከል አራቱን እንደገና የማደስ ና የማስፋፋት የመገንባት ስራ እየተሰራ እንደሚገኝ ገልጸዋል አራቶቹ ሸዋሮቢት ድሬዳዋ አዲስ አበባ በተለይም አባ ሳሙኤል ተብሎ የሚታወቀው ና ዘዋይ ናቸው በክልል ደግሞ ይህ በተለይ አባ ሳሙኤል ተብሎ የሚጠራው የፌዴራል ማረሚያ ቤት አዲስ አበባ ውስጥ ያለው 96 ከመቶ መጠናቀቁን ና በቅርቡ ወደዛ ለውጥ እንደሚደረግም ነው የተገለጸው እንግዲህ የተነሳው ከጋዜጠኞች የተነሳው ጥያቄ ጥያቄ አንተ ጥያቄ ነው አሁንም ይህ መንግስት ሰዎችን ለማሰር ነው ወይ እስር ቤቶችን የሚያስፋፋው የሚያድሰው የሚል ጥያቄ ተነስቶለት ነበረ በፍጹም የሚል ምላሽ ተሰጥቷል ከዚያ ባለፈ ግን ማስፋፊያው ከዚህ ቀደም የታራሚዎችን ሰብአዊ መብት ሲባል በብዙ ነገር ዘመናዊ የአገልግሎት መስጫዎችን የመሰረተ ልማቶችን እንዲያካትት ተፈልጎ እንጂ ይህ መንግስት ሰዎችን የማሰር ፍላጎት እንደሌለው የገለጹበት ነበረ ከዚያ ባሻገር እንግዲህ ለክልሎችም ሞዴል ለመሆን የግድ የሰብአዊ መብትን ከፍ የሚያደርገው አያያዘ አጠባበቅን ከፍ የሚያደርጉ ማዕከሎችን በውስጡ የሚገነቡለት እንደሆነ ነው የገለጹት ከዚህ አንጻር ነው እድሳት ና ወይም እንደገና መገንባቱ ያስፈለገው የሚል ነገር ተናግረዋል ነገር ግን አዲስ ማረሚያ ቤቶችን ስንገነባ ህብረተሰቡ አሁንም ሰዎችን የመያዝ የማደን ስራ ተጠናክሮ እየቀጠለ ነው የሚል ጥያቄ ማንሳት እንደማይገባው ማህበራዊ እንቅስቃሴ ባለበት ሁሉ ወንጀሎች ይፈጠራል ወንጀል ሲፈጠር ደግሞ ሰዎችን የማረምና የማነጽ ስራው እንደሚቀጥል የተናገሩበትን ክፍል አለ እሱንም እናድርስ ወደ ማረሚያ ቤት የግድ የግ በላይነትን ለማረጋገጥ የሚመጡ ታራሚዎች ታሪሞ ታንጸው የልማት ኃይል ሆኖ ደረጃውን በጠበቀ ማረሚያ ቤት ውስጥ ቆይቶ እንዲመለሱ እንጂ ማረሚያ ታራሚን ለማበረታታት ወይም እስርን ለማበረታታት እንዳልሆነ በደንብ መረዳት ያስፈልግ እንግዲህ የፌዴራል ማረሚያ ቤቶች አስተዳደር በስድስቱ ወራት አስተዋልኩት ወይም ደግሞ ተስተዋለ ካለው ለውጥ መካከል ሌላው የሚጠቀሰው አዋጆችና መመሪያዎችን ማሻሻል ነው ተቋሙን ሪፎርም በማድረግ ስራ ውስጥ ወደ 34 የሚደርሱ አዋጆች ደንቦች መመሪያዎች ከዚህ ቀደም የሰብዊ መብት ጥሰትን ያበረታቱ ወይም ደግሞ የማይከላከሉ የነበሩ አዋጆችን እንደገና ማዋቀር በአሁኑ ሪፎርም ውስጥ እንዲገባ ማድረግ የሚለው ይገኝበታል ከዚህ አንጻር 34ቱ አዋጆች መመሪያዎች ደንቦች እንደገና ተዋቅረው ይጸድቃሉ ተብሎ እንደሚጠበቅ ነው የተገለጸልን ከዚያ ባሻገር ከጋዜጠኞች የተነሳው የመጨረሻ ጥያቄ ዛሬ የተሰጠው መግለጫ ለምን ማረሚያ ቤቶችን እንድንመለከት ታራሚዎችን እንድናነጋግር አላስቻለም የሚል ጥያቄ ነበረ በአሁኑ ወቅት አንዳንድ ግለሰቦች ሚዲያዎች ላይ ተጽዕኖ በማሳደር ማረሚያ ቤቶች የተለየ ነገር እንዲያሰሙ አመፅ እንዲቀሰቀሱ መብታቸውን በዲሞክራሲያዊ መንገድ እንዳይጠይቁ እያደረጉ ስለሆነ ሪፎርሙ በሁለት እግሩ ቆሞ እኛ ለሚዲያዎች መፍቀድ ስንጀምር ሚዲያዎች ገብተው ለብረ የህብረተሰቡ መረጃዎችን ማድረስ ይችላሉ እስከዚያ ድረስ ግን በትግስት ጠብቁንም ብለዋል የፌደራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ጀማል አባሶ